ሰላም እንደነሰልን ክብራን ተመልካቾቻችን ከፕራይም ሚዲያ የሳምንቱን የፕራይም ትንታኔ ይዘንላችሁ ቀርበናል ከናንተ ጋር ቆይታ መናረጋው ሰለሞን ሳይናቸው ክፍሌናን የዛሬው የፕራይም ትንታኔያችን ሚያውጠነጥ ነው ወይም ደግሞ የሚያተኩረው በከአገር ውስጥ የፌዴራል መንግስትና ህወሀት ጋር ተያይዞ ያለው ግጭት ሁኔታን የሚመለከት ነው የሚሆነው ከውጭ ደግሞ በአሜሪካ እየተካሄደ ያለውን የጆ ባይደን የትራምፕን ፉክክር የምርጫ ሂደት ላይ ነው የምናተክሮ ፕሮግራማችንን ለመጀመር ከአገር ውስጥ ብንነሳ እንጀምር ከሀገር ውስጥ በዚህ ሳምንት እንግዲህ እንደሰማ ነው አስደንጋጭ የሆነ ነገር ሰምተናል በትግራይ ክልል መንግስት በኢትዮጵያ መከላከያ ሰራዊት ላይ ጥቃት መፈጸሙን ይህንም ተከትሎ ደግሞ መንግስት ህግን የማስከበር ስራ በሚል የተለያዩ ስራዎችን እየሰራ ና ህግን በማስከበር ነገር ሰራዊቱን አሰማርቶ በሰሜን ላይ የተፈጸመውን ጥቃት ለመቀልበስ የተለያዩ ስራዎችን እርምጃዎችን እየወሰደ መሆኑን ነግሮናል ማለት ነው በዚህ ሳምንት ይሄ ጉዳይ ነው እንግዲህ ጎልቶ የወጣው በአንድ ወገን ስንመለከተው እንግዲህ የመከላከያ ሰራዊት ማለት ለአንድ ሀገር ትልቅ ልሆና ነው ሀገር አንድ ሀገር ሀገር ለመባሏ ከሚያስፈልጉ ዋና ዋና መስፈርቶች መካከል አንዱ የመከላከያ ሰራዊት ነው በዚህ ሳምንት እንዳየ ነው እንግዲህ አንድ የታጠቀ የክልል ኃይል በልዩ ኃይል የታጠቀ የመከላከያ ሰራዊት ላይ ጥቃት ፈጽሟል ይሄ እንግዲህ የመከላከያ ሰራዊት ዋና ሀላፊዎችም እንዳሉት በታሪክ ውስጥ ታይቶ የማይታወቅ ወገኑን ሀገርን የሚጠብቅ ከራሱ የወጣን አንድ መከላከያ ስራዊት ላይ ጥቃት መፈጸምና መዝረፍ ማለት ትልቅ ትርጉም ያለው ጉዳይ ነው አሳዛኝም ነው በእንዲ አይነት ሁኔታ ውስጥ እንግዲህ በፌዴራሉ መንግስትና በትግራይ ክልል መካከል ወደ ጦርነት ውስጥ ገብቷል። ህግ የማስከበር ስራ እንደሚሰራ ነው ጠቅላይ ሚኒስትሩም እያነሱልን የሚገኙት ይሄ ሀይል እንግዲህ ባለፉት አመታት ኢትዮጵያን ሲያስተዳድር የነበረ በተቃውሞ ተገፍቶ መቀለ መሸገ ሀይል ነው አሁን ደግሞ የተለያዩ ጥቅሞችን ለማስከበር የሚንቀሳቀስ ሀይል ነው በድርድር እንግዲህ ከዚህ ቀደም ብዙ ስራዎች መሰራታቸውን ያልተሳኩ ድርድሮች መደረጋቸውን ሲገለጽ ነበረ አሁንም እንግዲህ ጥቅሙን ለማስከበር ወደ ድርድርም ለመምጣት በሚያደርገው ጥረት ውስጥ እንግዲህ የመከላከያ ሰራዊትን ሰለባ አድርጓል የመከላከያ ሰራዊት ተነካ ማለት ደግሞ ትልቅ ትርጉም አለው ኢትዮጵያ ተነካች ማለት ነው ኢትዮጵያ እንደ ሀገር ለቆመችለት አላማ እንደ ሀገር በምታደርገው ጥረት ውስጥ መከላከያ ሰራዊት ከሀገርም አልፎ በሌሎች ሀገራትም ሰላም በማስከበር እንግዲህ ኢትዮጵያን ስም ያስጠራ መከላከያ ሰራዊት ላይ ጥቃት መፈጸም ኢትዮጵያ ላይ ኢትዮጵያን መድፈር ነው ኢትዮጵያን ደግሞ ህልውናውን አደጋ ውስጥ ይመጣል ተግባር ነው የተፈጸመው በሚል ነው ህግ የማስከበር ስራው እየተሰራ የሚገኘው ይሄ ጉዳይ እንግዲህ ሀገሪቱን ትልቅ ዋጋ የሚያስከፍልና ከፍተኛ ትኩረት ያገኘ ጉዳይ ነው በዚህ ሳምንት ማለት ነው አሁን እንግዲህ አንተ እንዳነሳው የተደረገው ነገር በጣም ያሳዝናል ፓምፒዮን አንስተው ነበረ ትዊት አድርገዋል የተለያዩ አለም አቀፍ ተጽዕኖ ፈጣሪ ሰዎችና ግለሰቦችም ምክንያቱም መከላከያ በአገሩ ልጆች ወይም ደግሞ በሚጠብቃት ለእነሱ ብሎ ውጭ በሚያድረው አካል ተጠቅቶ ብዙ ሲሰማ አትሰማም ከውጭ አካላት ጋር ከተለያዩ አካላት ጋር ከአሸባሪዎች ና ጋር ነው እንጂ እንደዚህ ጉዳቶች የሚደርሱበት በአለም ደረጃም በአፍሪካ ደረጃም ግን እሱ ጠብቃቸዋለሁ በሚለው ወገኑ ተነክቶ አያቅም ለዛም የዓለም መነጋገሪያ እየሆነ ይገኛል ይህም በኛ የሚያሳየው በእኛ አገር ተጨባጭ ሁኔታ በአፍሪካ ስናይ የዲሞክራሲ ልምምዳችን ወይም ደግሞ የሀሳብ ልዩነቶችን የአይዲዮሎጂ ልዩነቶችን የመቋቋምና ችለን ተወያይተን ነገሮችን የመፍታት ባህላችንም አሁንም እጅግ በጣም ደካማ መሆኑን ያሳያል ምክንያቱም ይህ ነገር ተካሮ ዚ ሊደርስ የቻለው የሀሳብ ልዩነቶች ከመጀመሪያውንም ጀምሮ ህወሀት በህወሀት መሪነት ኢህአዲግ የነበረው የልማታዊ ዲሞክራሲያዊ ስርአት በአይዲዮሎጂ ደረጃ ወይም ደግሞ በሚመራበት ስትራቴጂ ደረጃ በመደመር ሲቀየር የሀሳብ ልዩነት ወይም ደግሞ የምትመራበት ማንኛውም አካል ወደ ስልጣን ሲመጣ የሚመራበት የራሱ አካሄድ አለው ወይም ደግሞ የራሱ ነጮቹ ያው የራሳቸው መንገዶች አላቸው ሊብራል ይላሉ ሌላው ሶሻሊዝም ይላለ ሌላው መሀል ላይ የሆነ አለ እኛ አፍሪካውያን ደግሞ እንዲህ ልምዱም የለንም ወይ ከነሱ መኮረጅ ነው ብዙን ጊዜ ልማታዊ ዲሞክራሲ የምትለው ና እች መደመር ነች ትንሽ አሁን እየመጣ ያለው ሰውም ያንን ብዙም እንትን አይልም ምክንያቱም ከውጭ ሲመጣ ነው ብዙ ነገር እንትን የምንለው እነኛን የሀሳብ ልዩነቶች አውርቶ ብዙ ሰዓት ቁጭ ብሎ ተነጋግሮ ሀሳብን ከመቀየርና ወደ መሀል ከመምጣት ይልቅ ይሄ ወይ ፍንክች የሚለኛ ባህል አለ በቃ እኔ ያልኩት ትክክል ነው እኔ ቅዱስ ዶግማ የሆነ በሀሳብ ልዩነቶች ወይም በሀሳብ ልዕልና ያለማመን እውነታን አይቶ በትክክለኛ መንገድ ያለመሄድ ነው ነገሮችን እየገፋ እዚህ ሊያደርስ የቻለው ነገር ግን ቢሰራበትና ቢታሰብ ሁሉም አካል በትክክለኛ መንገድ ቢያየው ነገሩ እዚህም መድረስ የሚችል አልነበረም አሁን ግን ገፍቶ ገፍቶ እዚህ ላይ ደርሰዋል በዛ መሀል ላይ ግን የተሄዱ ሂደቶች በተለይ መንግስት የሄደባቸው ሂደቶች ከዚህ ሽማግሌ እዛ እስከ መላክ አገር ውስጥ አሉ የተባሉ ቄሶች ሼኮች አባገዳዎች ከሁሉም የተጣጣ የማህበረሰብ ክፍል ለማስታረቅ ሄዶ ነበረ አንዳንድ የአገር ውስጥ ወይም ያሉንን ቫሊዎች ወይም የእኛ የምንላቸውን ነገሮች ስንንቅና አንቀበልም ስንል የሚመጣብን ጣጣ እንደዚህ የሚሆን ነው የሚሆነው ምክንያቱም እናቶችም ሄደው ሲያለክሱላ አስታውሳለሁ መድረክ ላይ ነውፈሪያት በምባ ተሞልተው ይህ ነገር እንዳይከሰት ነበረ ነገሮች ሲከወኑ የነበረው ቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ምጣድ ይዞ ማልቀስ ነው የሚባለ ተረት አለ አንዳንዴ ነገሮች ከመሆናቸው በፊት የሚካሄድባቸውን ስቴጆች ለምንድን ነው ያሁሉ ጥረት የነበረው ለምንድ ነው ያሁሉ ትግስት የነበረው የትግራይ ክልል የፌዴራል መንግስቱ አካል ነች ስለዚህ በፌዴራል ወይም ደግሞ በአገሪቱ ህግ መመሪያና ደንብ በአገሪቱ አዋጆች ነው የምትተዳደረው በአገሪቱ ደግሞ አንድ የምርጫ ቦርድ ነው ያለው ያ ምርጫ ቦርድ እኔ ምርጫ መምረጥ አልችልም ካለ ስለዚህ በአገር ደረጃ ምርጫ የለም ማለት ነው አይ አይደለም ምርጫ ቦርድ ተሳስተዋል ሌሎች ብሄር ብሄረሰቦች ና ህዝቦች ክልሎች ተሳስተዋል ስለዚህ እኔ ነኝ የማደርገው እኔ ነኝ ማድረግ መቻል አለብኝ ስለ ኮሮና ምናገባኝ ኮሮና ባይዜ የኢትዮጵያ ኬዝ ብቻ አይደለም በአለም ላይም ከ በላይ የሆኑ ሀገራት ናቸው ምርጫን ያራዘሙት ተአምር አይደለም ምክንያቱም እኛ ሀገር በምርጫ ቤዚክ ፕሮብሌማችን የእኛ ሀገር የድህነቱ መንስኤ የሁሉ ነገር መነሻ ምርጫ አይመስለኝም እኔ ማለት የምርጫ ውጤት ወይ ደግሞ ምርጫ ዘንድሮ ባይካሄድና ኮሮና ባይሆንና ምርጫው ቢተላለፍ ተአምር ኢትዮጵያ ውስጥ የሚፈጠር አይነት ነገር አይደለም ያንን የምትለው ለምንድን ነው ኢጎ ወይ ውስጥ ያለው ስሜት እኔ ያልኩት ብቻ ይሁን እኔ ያልኩት ለምንድሮ አይሆነው ስ ተቃርን ለመፈለግ ያ ነገር ታለፈ አሁን ግን የአገር ሉዓላዊ መሰረት የሆነው እንደ አገር እኛም ስቱዲዮ ቁጭ ብለን ማውራት የምንችለው ሚስተር ኤክስም እዛ ፓርቲ ነኝ የሚለው እኔ ለዚች ሀገር ምን አድርጋለሁ የሚለውም አካል መኖር የሚችለው እኛ ቤት ስንተኛ ይሄ ውጭ ተኝቶ ብርድ እየለበለበው ቤተሰቡን ትቶ ሁሉ ነገሩን ትቶ ብሄርን ከብሄር ሃይማኖትን ከሃይማኖት ዘር ሳይለይ አገሪቷን ሰት ህይወቱን ሰጥቶ ዋስትና መታስ ምናልባት አንተ እንቅልፍን አተ ስቱዲዮ ልትገባ ስላለ መስራት ያለብን ነገሮችን አተ እዚህ ልትመጣ ትችላለ ወታደር ግን ህይወቱን አስይዞ ነው ህይወቱን ነው ጥይት ፍለፊት ቁጭ ብሎ ቺን ሀገር የሚጠብቀውና ያ ነገር ሲነካ መጨረሻው ደረሰና ሀገራትን ወደማትፈልገው ድሮም ስትዞረው ወደ ነበረው የጦር ታሪካችን በሙሉ አብዛኛው የጦርነት እና ታሪክ ነው ከዓለም ጭራ ሆነን የቀረነውም በዚህ ነው በሀውልቶች እና በሌሎች ነገሮች ብቻ እየፎከርን እኛ ምንም ሳንሰራ የቀረ ተረቶቻችን ግጥሞቻችን በሙሉ ጦርነትን የሚያውጁ ጀስት ጦርነትን እንደ ጀግንነት ሰውን መግደልን እንደ ውዳሴ እንደ ግሬት ነገር የምናወራ ባህል ይቀራል ተብሎ ነበረ መንግስት ሲቀየር በዚህ ዘመን ቢያንስ በቃ ሰላማዊ ሽግግር ተደረገ የሰው ህይወት የሚጠፋው የሰው በጣም ቀነሰ ስለዚህ አሪፍ ነገር ተጀመረ ተብሎ በሚባልበት ሰዓት ያ የቀረው የተለመደው ነገር ስለቀረ ወደዛ ሊገባ ችለዋል ና ትንሽ አሳዛኝ ነው እንደ ሀገርም እንደ አፍሪካም በጣም አሳዛኝ የሚያደርገው እንግዲህ የመከላከያ ሰራዊት መሆኑ ነው የመከላከያ ሰራዊት ከትግራይ ህዝብ ጋር ያለው ቅርኝነት ታቃለ ጠቀሜታውን ከነሱ በላይ የሚያቅ የለም የህወት ቡድን ደግሞ ይህንን በማድረጉ ህዝብን የማይወክል ተግባር ነው እየፈጸመው ጠቅላይ ሚኒስትሩም እንግዲህ በሰጡት መግለጫ ከመጀመሪያው አንስቶ ከሰራዊቱ አደረጃጀት ጀምሮ ህወሀት እንደመጣ የደርግን ወታደር ነው የበተነው አንድ ወታደር ማለት አንድ ፓርቲ ሲመጣ ሲነክስ የሚበተን አይደለም መዘላቂነት መሄድ ያለበት ነው ነገር ግን እነሱ ስልጣናቸውን ለማደላደል ሲሉ የደርግ ወታደር በተኑ በራሳቸው በሚመስል ቅኝት ወታደር ለማደራጀት ሞከሩ ግን ያም አልተቻለም ሁሉም የኢትዮጵያ ብሔር ብሔረሰብ ያለበት ነው መከላከያ ሰራዊት ማለት አሁንም ምንድን ነው የተቃጣው ጥቃት እንደ ደርግ ጊዜ እንዳደረጉት የኢትዮጵያ ብሔር ብሔረሰቦች የተደራጀውን የኢትዮጵያ ሰራዊትን በመበተን እርስ በእርስ በማፋጀት ሰራዊቱ እንዲበተን በማድረግ ወደ ስልጣን የሚደረግ ግስጋሴ ከተቻለ ራሳቸው ስልጣን ላይ መውጣት ካልተቻለ ደግሞ ለእነሱ መቻቸውን መሾም ስትራቴጂ አድርገው እንደሄዱ ነው እየተነገረ የሚገኘው ከአደረጃጀቱ ጀምሮ እንግዲህ በትግራይ ክልል ከፍተኛ የኢትዮጵያ መከላከያ ሰራዊት ከፍተኛ የጦር መሳሪያዎች ያሉት ትግራይ ክልል ነው ወደ 12 የሚሆን ክፍለ ጦር አለ ከኤርትራ ጋር በነበረው ጦርነት እንግዲህ ይታወቃል ለዛ አካባቢ ላይ ከፍተኛ ጦር ማደራጀቱ አስፈላጊ ነው ከዛ በኋላ እንግዲህ ለትግራይ አድሏይ በዛ አካባቢ ላለው ለነሱ እንዲመቻቸው በማድረግ ረገድ ጦሩን የማደራጀት ስራዎችን ሲሰሩ ነበረ 27 ዓመታት ያንን ግን የመቀየር ስራ ሲሰሩ ነበረ ጠቅላይ ሚኒስትሩ የዛ አካባቢ ላይ ያሉ የሰራዊቱን መዋቅር የማስተካከል ስራዎችን ሲሰሩ ትንኮሳዎች ነበሩ መሳሪያዎች እንዳይጓጓዙ የማድረግ ስራ ሲሰራ ነበረ ከዛ ባለፈ እንግዲህ ከፍተኛ የሰራዊቱ አመራሮችም የመሾም የመቀየር ስራንም ሲያደናቅፉ የቆዩት እነዚህ ትንኮሳዎች ናቸው ወደ ጦርነት እንዲያምሩ የሚያደርጓቸውና ከዛ ጀምሮ ያሉ ነገሮችን የፌደራሉ መንግስት ሲታገስ ነበረ ከዛ ውጭ እንግዲህ ሌላው የሚነሳው ጉዳይ በሀገሪቱ በተለያዩ አካባቢዎች በንጹሀን ላይ የደረሱ ጭፍጨፋዎችን ግድያዎችን በማቀናበር እና ስፖንሰር በማድረግ ህወት ከጀርባ እንዳለ ሲነገረን ነበረ በመንግስት በቀጥታ ማለት ነው ከዚህ ጀርባ እንደ ምሳሌነት ማንሳት ይቻላል የመስቀል አደባባዩ ጉዳይ የተጣለውን ቦምቤ ማንሳት ይቻላል በኦሮሚያ ክልል በደቡብ ክልል የተለያዩ አካባቢዎች ንጽዋን ላይ የደረሰውን ግድያን ማንሳት ይቻላል በቅርቡ ደግሞ በአሳዛኝ ሁኔታ ከአርቲስት አጫሉ እንዴሳ ግድያ ጋር በተያዘ በቀጥታ የህዋ ሰዎች እንዳሉበት ሲነገረን ነበረ እነዚህ ሰዎች መንግስት እንግዲህ ወንጀለኛ ናቸው እያለን ሲነግረን ነው የቆየው ነገር ግን አስከፊ ሁኔታ እንዳይመጣ ከዚህ የባሰ ነገር በሀገሪቱ እንዳይከሰት ትግስትና ጉዳዩን በወደ ሰፊ እየተመለከቱት ነው ሲል ቆይቷል ግን መንግስት ወደማይፈልገው ጦርነትን በማስጀመር አስጀምረውታል እነሱ መንግስት ሳይፈልግ አሁን ግን ጦርነቱ በሀገር ሉዋላዊነት የመጣ መከላከያ ሰራዊትን መንካት ማለት ሀገር ማፍረስ ነው በዚህ ወቅት ደግሞ የተለያዩ የኢትዮጵያ ታሪካዊ ጠላቶች ከህዳሴው ግድብ ግንባታ ጋር በተያዘ ቆብቁበው እየጠበቁብን ባለበት ወቅት የመከላከያ ሰራዊትን መምታት ማዳከም ማለት ሀገርን ለጥላት አሳልፎ እንደ መስጠት ነው የሚቆጠረው እንደኔ ግምትና በዚህ ቅኝት የተደረገው ነገር በጣም አሳዛኝና አሁን እንግዲህ ጦርነት ማለት አፋሳሽ ነው እግር ኳስ ጫወታ አደለም በማህበራዊ ሚዲያ ላይ እንደምንመለከተው ከሌ ያዘ ከሌ ግፋ እንደሚባለው አደለም የዜጎችን ህይወት የሚያስገብር ነው ሀገር ወደ ጦርነት ገባች ማለት ከፍተኛ ውድመት የሚያስከትል ልማትን የሚያቆም ለልማት የሚሉ በጀቶች ወደ ጦርነት እንዲሄዱ የሚያደርግና ከፍተኛ ኪሳራን የሚያስከትል ነገር ነው በሀገሪቱ ላይ እያደረጉ ያሉት በእኛ ላይ ጦርነት መጀመር ማለት ደግሞ ሀገር ትበተን ማለት ነው እስከ ማለት የደረሰ ዛቻ ውስጥ የሚገቡበት ጊዜ ላይ ተመልክተላል ና ሁኔታው በጣም አስኪ ነው አሳዛኝ ነው የሆነው ነገር አሁን ግን ሀገሪቱ ያለችበት ነገር ወይም ደግሞ እየሆነ ያለው ነገር ምንድን ነው የሚለውን ትንሽ ለመቃኘት ያህል አሁን በሁለቱም በኩል መግለጫዎች በመሰጠት ላይ ነው የሚገኙት በመንግስትም በኩል በህወሀትም በኩል የተለያዩ መግለጫዎች እየተሰጡ ነው የሚገኘው የህዝብ ተወካዮች ምክር ቤት ና የሚኒስትሮች ምክር ቤት ለስድስት ወራት የታወጀውን የአስቸኳይ ጊዜ አዋጅ አጽድቋል በአገር ውስጥም ሆነ በውጭ ሀገራት የሚገኙ የሰብዊ መብት ተሟጋቾች የሰብአዊ መብት የዜጎች እንዲከበር በጦርነት ሲካሄድ ብዙውን ጊዜ በወታደሮቹ መሀል ብቻ ሳይሆን ንጹሃን የሆኑ ዜጎችም ስለሚጎዱ የእነሱ መብት እንዲከበር የሚል ሀሳብ አንስቷል የተለያዩ ዓለም አቀፍ ተቋማት እንደ ክራይስ ግሩፕ ዩናይትድ ስቴትስ ኦፍ ፒስ እና የመሳሰሉት መታረቅ አለባቸው ይሄ ነገር ወዳልሆነ ነገር መሄድ የለበትም ያ ነገር የሚቀጥል ከሆነ ች ሀገር እንደ ሶሪያ ሊቢያ የመን ልትሆን ትችላለች የሚል ባቶን ሟርት ሟርት ልበለው ወይም ትንቢት አስቀምጠዋል ወይም ደግሞ አንስተዋል እነሱ ከምን አንጻር ነው የሚያነሱት ኢትዮጵያ ውስጥ ሰላም ከሌለ ኢትዮጵያ ለተለያዩ ዓለም አቀፍ ድርጅቶች ወይም ደግሞ እነዚህ ተቋማት በሶማሊያ ሱዳን ሌሎች አለማትም የሚያደርገውን የሰላም ሊማስከበር ተልኮ ውስጥ ግዙፍ የወታደር ሀይል የምታበረክት ናት ስለዚህ ኢትዮጵያ ተረበሸች ማለት ኢትዮጵያ ብቻ ሳትሆን ምስራቅ አፍሪካ ላይ ያለው የሰላም ሁኔታ ይታወቃል በሶማሊያ ኤርትራ ደቡብ ሱዳን እዚህ አካባቢ ላይ ቀንድ ላይ ያለው ችግር ተባብሶ ወደ ለየለት ቀጠናው የብጥብጥ ቀጠና ይሆናል የሚል ስጋት አንስተዋል የሲቪል አቪሽን ደግሞ በመቀሌ ሽሬ አክሱም እና ውመራ የአየር በረራ እንዳይደረግ የሚል ሀሳብ ወይም ደግሞ የሚል ዜና አሰምተዋል ስለዚህ አጠቃላይ በጦርነት ውስጥ ወይም ደግሞ በጦርነት ቀጥታ ጦርነት ባይባልም የሆነ እየተካሄደ ያለ የኦፕሬሽን ስራ እንዳለ የሚገልጹ ናቸው እነዚህ የሚወጡ መረጃዎች ነገር ግን መረጃዎቹን የምናይበት አንግል አንተ ቅድም ስታነሳው እንደነበረው እንደ እግር ኳስ ሳይሆን ጦርነት እናንተ ስቱዲዮ ቁች ብለን እንደምናወራው ሳይሆን የሰው ልጅ ህይወት የሚጠፋበት ወጣቶች የሚቀጩበት ከሶሪያ ሊቢያና የመን የሰው ልጅ እንደ ከድሮ ንግድ በበለጠ መልኩ የሚሸጥበት የሚታረድበት ሰላም ሳይኖር ሲቀር ሉአላዊነት ሳይኖር ሲቀር አገር ክብሯን አታ ማንም ጉልበተኛ የሚፈነጭብህ ሲሆን በጣም ከባድ እንደሆነ መነሳት ነው የሚኖርበት ምክንያቱም በኛ ገር አንዳንዴ ምንድ ላይ ጭምር ምድ ነው መንግስት አንተ እንደዚህ ስብከቱን ለእኛ ትተ ቆፍጠን በል የሚል ሀሳብ ያነሳሉ ቆፍጠን ነገር ሲፈጠር ደግሞ ነው እያደረክ ያለው የምንፈልገው ሪሊ እንዲሆን የምንፈልገው ምን ነበረ መጀመሪያ ወደዚያን ነገሮች ከመግባታቸው በፊት ያ ነገር እንዳይከሰት ይሄ ጦርነትን መቀስቀስ ወይም ደግሞ እንዲሆኑ ማድረግ ምንድነው ተልፈሰፈሰ መንግስት የሌላ አይመስልም መንግስት ኮስተር ሲል ነው በነገራችን ላይ የለመድ ነው የዲሞክራሲ ስርዓት የመንግስት ስርዓት ቆፍጠን ማለት ይነሰኝ ቆፍጠን ማለት ምድረው ለመንግስት ቆፍጠን ስትል ለምድረው ማትመታው ለምድረው ማት ፊት ብቻ አይደለም ለመንግስት መልእክቶች ሲተላለፉ የነበሩት በመጽሄቶች ጭምር በማህበራዊ ሚዲያ ጭምር ምናልባት እነዚህ አይነት ሰዎች ቤታቸው ሊሆኑ ይችላሉ ሌላ ሀገር ላይ ሊሆኑ ይችላሉ ሰላም ሊተኙ ይችላሉ ግን ምንም የማያቂ ስምንት ክፍል የስራ ክፍል ወድቆ በቃ ስራ ጥሩ ነገር አቶ ወደ ውትድርና ወደ ተለያዩ ነገሮች የሚገቡ እንቡቃቅላ ወጣቶች ሲረፉ ማየት ማታዝን ከሆነ ሰሆነ ሚኒንጉ ምንድን ነው ለዚህ ህዝብ ቁርቁርአለው ብለ ነው ምጽፈው ለዚህ ህዝብ አዝናለሁ ብለ ነው የምታወራው ነገር ግን ጦርነት እንዲነሳ በተለያየ በተለያያን ግን ደካመጎኑን በመንካት የመንግስትንም ይሁን የህወሀትንም ይሁን የትኛውንም አካል በአጋጣሚ ደግሞ አሁን እየተካሄደ ያለውን ጦርነትም ወደ የውጭ መገናኛ ብዙሀን ወደ ሲቪል ዋር ሊከሰት ይችላል እነሱ ኤክስፔክት የሚያደርጉት በራሳቸው አንግል ነው የሚያዩት እኛም ደግሞ በራሳችን አንግል ነው የምናየው መቆም አለባቸው ስለዚህ የአስታራቂ ቡድን መግባት መቻል አለበት እ አስታራቂ ቡድኖች ከዚህ በፊት ማስታረቅና ማድረግ ቢችሉ ቢሆን አሪፍ ነው ሰላምን እንመኛለን ጥሩ ነው ነገር ግን ሲሪያ ሊቢያ የመን ስንት ዓመት ለበርካታ ዓመታት እንዲጨፈጨፉ ወደ አፍሪካ ሄደው እጃቸውን ለልመና ሲዘረጉ አፍሪካን ሲረዱ የነበሩ ትላላቅ ሀገራት ተበታት ነው ድራሻቸው ሲጠፋ እነዚህ አካላት እንዲሁ ሲሉ ነበረ መግለጫ አያድንም። ማለት ሰውን አይፈውስም የምንኖረው ህይወቱን እኛ ነን በተለይ በትግራይ አካባቢ በብዛት ጦርነት የሚካሄድበት ስፍራ ነው እዛ አካባቢ ያደገ ልጅ ያቋዋል የጦርነት ጉዳት ምን ያህል እንደሆነ እናት ያለ ልጅ ልጅ እናት ቤተሰቡ ሰላማ ቶኮሽ ባለ ቁጥር የሚዘርጋበት የመን አይተ እንደሆነ ካሜራማን ፎቶ ሲያነሳው ህፃን ልጅ ፎቶ እያነሳ ነው ካሜራማኑ ልጁ ሰው እንዲህ ለማለት ማለት ሊገለኝ ነው ብሎ እጁ ወደ ላይ ማለት እጁ ወደ ላይ ንጹህ ነኝ ገና ህፃን ልጅ ነው ወጣት ስለዚህ ሰቆቃው በጣም እየከፋ ነው የሚሆነው አሁን ቁጭ ብለን እንደምናስበው እና እዚህ እንደምናወራው አይደለም አስቸጋሪ ነው የሚሆነው ቢቆም ደስ ይላል ነገር ማቋረጥ ቢቻል ግን እንዴት ነው ማቋረጥ የሚቻለው

መሳሪያዎች ምናምን እየፎከርን ለራሳችን የምንሰጠው ኢሜጅ እና አለም ያለበት የተለያየ ነው ስለዚህ ማንኛውም አክቲቪስት ሆነ ቤቱ ተቀምጦ የሚሰራ አካል ምን ሲያደርግ ነበረ ምን መንግስትን እንዴት ሽ ሲደረግ ነበረ ያለው አሁን የመከላከያ መነካቱ ትልቅ ነገር ሆኖ መከላከያ መነቱ የለዋላዊነት ጉዳይ ነው ያም ባይሆን ግን ፖስት ስናደርጋቸው ስንሰራቸው የነበሩ ነገሮች ምን ወደ ሱባኤ የሚወስዱ ናቸው ወደ ስብከት የሚወስዱ ናቸው ሰው እንዲፋቀር አንድ እንዲሆን የሚሉ ናቸው ምክንያቱም እኔ አክቲቪስት የእሱ ብሔር ቅዱስ ነው የሌላው ርኩስ ነው እኔ እንትን በቃ የራሱ ትክክል የሌላው ስህተት መቼ ነው ወደ መሀል መተን ሀሳቦችን ችለን ይሄ ልጅ እኮ እንደዚህ የሚያስበው እዚህ አካባቢ ስላደገና እንዲህ ስለተጫነበት ነው ይሄ ልጅ እንደዚህ የሚያወራው እንደዚህ ስለሆነና ወደ መሀል የመምጣትና ዲሞክራሲን የመለማመድ ባህላችንም ምክንያቱም ሁሉም ከማህበረሰብ ስለሚወጣ ነው መንግስት ከማህበረሰብ ነው የሚወጣው ቲፒኤልኤፍ ከማህበረሰብ ነው የሚወጣው ሁሉም ከህብረተሰቡ በዛ ትውልድ ከመጣው ማህበረሰብ ስለሚወጣ ማህበረሰብ ስለሆነ ቀርጾ የሚያወጣው በተለይ ደግሞ እንደዚህ ፐብሊክ ፊገር የሚባሉት ፍለፊት ወተው ሰዎችን መቅረጽ የሚችሉ አካላት የላይክ ና የሼር ብዛትን በሰው ህይወት እየቆመርክ ወይም ደግሞ ሬሳ ፖስት አድርገህ ላይክ ና ሼርህ መቶ ምን ከ ምናምን ስለደረሰልት ምን ለዩቲዩብ ብር ብለ ወንድምህን አሳልፈ ሬሳውን በየአደባባዩ እያሳየን የምንኖር ነን አርዊ ሪሊ የምናውራውን የምንኖር ሰዎች ነን ወይ ዩቱቦችን አሁን ምናምን ከፍተ ስታይ ታሪክ ተፈጠረ ጉድ እንደዚህ ተባለ ስትከፍተው ምንም ታሪክ የለው ምንም ነቲንግ ለብር ለላይክ የሰውን በሰው በወንድሞቻችን ህይወት የምንቆምር ስለሆነ ማንም ሰው ወጣትን ሬሳን አይቶ ደስ አይለውም አይደለ ማንም ሰው ሞት እንዲከሰት አይፈልግም ግን ደግሞ አገር እንደ አገር መቀጠል መቻል አለባት ስለዚህ የምናስተምራቸው እና እንደ ማህበረሰብም የምናደርገው ነገር ላይ እኔ ትንሽ ማየት ያለብን ቆም ብለን ማሰብ ያለብን ይመስለኛል የጦርነት ነገርት ይጎሰም አሁን ጦርነቱ ሲጀምር ደግሞ ሌላ እንትን የምናደርገው ነው ትልቁ ነገር ቀደም ሲልም ያነሳ ነው ጦርነት በባህሪው ዳሚ ነው ማንኛውም በሰብአይነት ማሰብ አለብንና ያንን ጦርነቱ የማስቀረቱ ነገር እንግዲህ ከዚህ ቀደም ጥረቶች ሲደረጉ ነበረ አሁን ደግሞ ከጋዜጠኞችም ጭምር ከመገናኛ ብዙሀንም ጭምር የአዘጋገባዎቻችን ላይ ብዙ ነገሮችን እየታዘብን ነው በዚህ ሳምንት በቃ አንዱ አጥቂ የሆነው አንዱ ተጠቂ የሆነው ግፋ በለው እንዲህ የሚሉ ዘገባዎችን ነው ጦርነቱን በጉጉት ሲጠበቁን ነበረ የዚህ አካባቢ ሰዎች የሚል እንደ አይነት ዘገባዎችንም ጭምር የማሰራጨቱ በጣም ሴንሲቲቭ የሆነ ከጋዜጠኝነት ኢቲክስ የሚወጣ ስራዎችን ነው እየተመለከትን የምንገኘው በተለያዩ መገናኛ ብዙዋን ና እነዚህ አይነት ነገሮችን ማስቀረት ጉዳዩ የሀገር ጉዳይ ነው የለዋላዊነት ኢትዮጵያን የማስቀጠል ጉዳይ ነው የሀገር ጉዳይ ነው እና የምናገኘው ትንሽ ፍርፋሪ ቢቀርብን በዚህ ጊዜ ከዩቱብም ከምንም የምናገኘው ቀርቶብን ስለ ሀገር አስበን ስለ ህዝብ አስበን ስለ ዜጋ አስበን የተለያዩ ስራዎችን መስራት አለብን ጦርነትን የሚያስቀሩ ስለ ሰላም የሚሰብኩ ስራዎችን ዘገባዎችን ነው መስራት ያለብንና እና መንግስትም በመንግስትም በኩል እንግዲህ ትክክለኛው መረጃ ቶሎ ቶሎ የመስጠቱ ስራ በጦርነት እንደምታውቀው ፕሮፖጋንዳ የሚባላለ ዜና የሚባላለ ሁለቱ የተለያዩ ነገሮች ናቸው ህብረተሰቡን እነዚህን ጉዳዮችን አንዱን ከአንዱ ለይቶ ፕሮፓጋንዳ የሚሰራው ደግሞ በጦርነት ለወታደሮም ሊሆን ይችላል ሀብት ለማሰባሰብ ሊሆን ይችላል ህብረተሰቡ እዛ አካባቢ እንዲዘምት ሊሆን ይችላል እንደ አይነት ነገሮች ይሰራሉ እና ከዛ ይራቅ ነገር ፕሮፖጋንዳን አስወግዶ ትክክለኛው መረጃ ህብረተሰቡ አውቆ እርስ በርስ የመቃቃር ነገርን አስቀርቶ ጉዳዩ በሰላም እንዲፈታ በውይይት እንዲፈታ ሁሉም ጦርነት መጨረሻ ውይይት ነው ስምምነት ነው እንዳየ ባረም ታሪክ ማለት ነው ወደዛ ለመምጣት ግን መንግስት የያዘው አቋም ህግን የማስከበር ስራ ነው መከላከያ ሰራዊት ተደፍሯል ያ የተደፈረውን መከላከያ ሰራዊት ህልውናውን ማስከበር መከላከያ ሰራዊት ካሌለ ደግሞ ህልውና ያገር ህልውና የለም ያንን የማስመለስ ስራ ነው መሰራው ብሏል በመንግስት በኩል ይህንን ያደረጉ ይህንን ትልቅ ድፍረት የፈጸሙ ሰዎች ደግሞ በወንጀል መጠየቅ አለባቸው ከዚህ ቀደምም በርካታ ስራዎችን ሲሰሩ የነበሩ ናቸው የትግራይ ህዝብና እነዚህ ሰዎች የተለዩ ናቸው የተለዩ የጁንታ ጉሩፕ ናቸው የሚል ነው መንግስት እነዚህን ደግሞ ሚሊሻውን ቢሆን ወታደሩን ቢሆን በዛ አካባቢ የሚንቀሳቀሰው የትግራይ ህዝብም ቢሆን አሳልፎ ሰጥቶ ያለውን ነገር እንግዲህ በከፍተኛ የሰብዊ ቀውስ ሳይደርስ ሁኔታውን የማሳጠሩ ነገር ቢሰራ እና ወደ ስምምነት ቢመጣ ደስ ይላል ሁኔታው ማለት ነው ሚዲያ ኮንስኮንስ ኦሪንትድ መሆን አለበት እንደኛ አገር የአገር ውስጡ ሚዲያ ነው የአገር ውስጡ ሚዲያ ሪስፖንስብል መሆን መቻል አለበት ሚዲያ ስለ ሶሻል ሚዲያ አለ ፕሪንቱ አለ ብሮድካስቱ አለ ሁሉም ሚዲያዎች ምንድን ነው ምን ከዛ ምን እንዲሆን ነው አሁን ጦርነቱ ቢካሄድ እናንተ ሶሪያና ሊቢያ ቢሆን እኔ እናንተ እዚህ ስቱዲዮ ቁጭ ብለን ማውራት እንችላለን ወይ ሱፍ ለብሰ ቂቅ ብላ እንዲህ መሆን ይቻላል ወይ ምክንያቱም ኤቭሪቲንግ ወፍ እየተደናበርክ ነው የምትኖረው ህይወቱ በጣም አሰቃቂ ስለሆነ እኛ እንደኛ ሪስፖንሲብል መሆን መቻል አለብን የውጭ ሚዲያዎች የሚያደርጉትን ነገር ወስደን ብቻ ማራገብ መቻል የለብንም ምክንያቱም እነሱ ቤዚክ ኒዳቸውን ጨርሰው የህዝቡን ጆሮና አይን እንዴት መያዝ እንችላለን ሴንሲቲቭ ኤሪያ ላይ ነው ፎከስ የሚያደርጉት አረደው ገደለው ሰበረው አጠፋው ምክንያቱም እነሱ አይጠፉም ዊፐን አላቸው ኤቭሪቲንግ የተሟላላቸው ነው ስለዚህ በአፍሪካ አሁንም ትሪት ያደርጋሉ ይዝናናሉ ኢንተርቴን ያደርጋሉ የእኛም ከዛው ይወስድና ርእሱን ወስዶ ተሸበረ አለቀ ጉድ መጣ ምናምን ወንድሞ እህቱ እኮ እዚህ ነው ያለው አብረውን እኮ ነው ወዳት አለው ሞትላት አለው ባንድራዋ ስታይ እንዲህ ለምትር ገበገበላት ሀገር ጦርነት እየጎሰም ከጦርነት ነጋርት እየጎሰምን ባናነሳሳው ምክንያቱም የማህበረሰባችንም የነገሮችንም የመረዳት አንግል የተለያየ ስለሆነ እንደያደገበት ማህበረሰብ ባህል እና ወግ ስለሆነ የሚያስበው ያንን ባናደርግ የውጭዎቹ ያኛ ጦርነት ጦርነት ባይዘዬ ትላልቅ ዓለም አቀፍ የጦር መሳሪያ የሚያምርቱ ኩባንያዎች ሁላ በጥናት ተደግፈው እንደሚቀሰቅሱ ይታወቃል እኛ ሽመል ካልሆነ መትም መትረየስ መድፍ ታንክ አትሸጥም እኛ ላይ ይሸጣሉ ከእነሱ እንገዛለን በነፍሳችን ደግሞ እንቆምራለን ለመልሳን እርስ በርስ ወንድም ወንድሙን እህትቱን እርስ በርስ ይገዳደልበታል ለእነሱ የጦርነት ማራገፊያ ነው የጦር መሳሪያ መለማ ነው የምትሆነው በተለይ አፍሪካ ላይ ስትሆን አሁን ሊቢያን ማየት ትችላለ ሆነ ያለውን ነገር ኤቭሪቲንግ ማን መቶ መሞክሪያ ነው የሚያደርግህ ስለዚህ ሚዲያ ስንዘግብ አዘጋግባችን ላይ ትንሽ ክፍተቶች ስላሉ እነሱን አስተካክለን ብናይና አሁንም ቢሆን አልጨለመም ወይም ደግሞ የተለያዩ ዓለም አቀፍ ተቋማት ጠይቀው ፕራይም ሚኒስተሩ ይሄ ነገር አይሆንም ህግን ነው የምናስከብረው የሚል ምላሽ እንደሰጡ በተለያዩ ሚዲያዎች በመውጣት ላይ ይገኛል ህግ ማስከበሩ ማንም ህግ መከበር አለበት እዚህ ያደረሰውም ነገሮች እዚህ የሚደርሱት አንዳንዴ ህገ ወጥነት ሲስፋፋና ሲበዛ ነው ሌላው አለም ተረጋግቶ የሚኖረው ያደጉ አገላት ብንል ህግ ብትጣስ አይደለም በቡድን በእንትን ደረጃ የግለሰብ ህግ ሲጣስ በጣም በአንድ ሰው ላይ ያልሆነ ወይም ደግሞ ከመመሪያ ውጭ ከሚፈቅደው አዋጁ ከሚፈቅደው ውጪ ነገሮች ሲደረጉ ተማሙተው ነው ያን ህግ የሚያስከብሩት ህግን ማስከበር ላይ በደንብ መኪድ አለበት እዚህ መሀል ላይ ግን የኛ ሀገር ትንሽ አደረጃጀቱና ያለው ሁኔታ የብሔሮችና ሃይማኖት ጋር ያለው ነገር ትንሽ ከባድ ስለሆነ ኢንተርቴን የምናደርግበት ወይ ለምሳሌ ከውሀት ጋር የሚደረገው ከትግራይ ህዝብ ጋር ነው አይደለም የሚለው ነገር በደንብ ማሳመንና እየተደረገ ያለው ጁንታ ፕራይም ሚኒስተሩ እንደገለጹት ከዛ አካል ጋር ነው 27 ዓመት እንደዚህ አድርጎ አሁንም መልሶ በጦርነት ይህን ነገር ሊያስ ከሚል የወታደሩን የመታ የገዛ ወገኑን የጎዳ አካል ላይ ነው ያ ደግሞ እንዴት ነው የሚሆነው ኦፕሬሽኑ እንዴት ነው የሚካሄደው የሚለው ላይ ግልጽነት ተፈጥሮ ህዝቡ አንድ ሆኖ አጥፊ አካልን ሁሉም አጥፊ ነው እንዲል ማለት የእኔ ብሄር ስለሆነ ከኔ አካባቢ ስለወጣ ከኔ ጋር ስላደገ ሳይሆን አሳየናቸውም ያጠፋ ከሆነ ከኔ ጋር ስቱዲዮ ገባ ጋር የተማረ እንዲ እንዲህ አይነት ነገር ሳልል በጥፋት ልክ ብቻ ከአንተ ጋር ማወራ ወይም ደግሞ እንደዛ አይነት ስራ እስኪፈጠር ድረስ አንድ ሰው ኦሮሞ ስለወጣ ኦሮሞ ውስጥ የሚደበቅ ከሆነ ከአማራ ስለወጣ አማራ ውስጥ የሚደበቅ ከሆነ ከትግራይ ውስጥ ስትወጣ ሰርቀ አትፍተ ምን አድርገህ እዛ ስትደበቅ ቅዱስ ነው ምል ከሆነ ወንድም ሊብነት እያየ ትክክል አይመጣም ስለዚህ ትክክለኛ አንደርስታንዲንግ ወይም ደግሞ አጥፊን አጥፊ ነው ብለን ሁሉም በአንድ ድምፅ ሁሉም ብሄር ብሄረሰብና ህዝብ በአንድ ድምፅ የሚያወራበትን አትሞስፌር ለመፍጠር ሚዲያዎች መጣጣር አለባቸው ተቋማትም ያንኑ ቢያደርጉና ኮስት ሚኒማይዝ የሰው ልጅ ህይወትም ሊሆን ይችላል ንብረትም ሊሆን ይችላል እኛ ታዳጊ ሀገር ምንም የለን አደለም ለጦርነት ገና በልቶ የሚያድር ማህበረሰብ የሌለበት ስለሆነ ለዛ ትኩረት ብንሰጥ እና እዛ ላይ ሚዲያዎች መስራት ቢኖርባቸው ለተሻለ ነገ ለሁሉም ጥሩ ስለሚሆን ማለት ነው እሱ ነው ትልቁ ነገር እንግዲህ እንደ ሀገር አሁን ያለንበት ሁኔታም በየአካባቢው ብረተሰቡ ደግሞ አካባቢውን የመጠበቅ በቀበሌ ደረጃ በከተማ ደረጃ ነቅቱ አካባቢውን የመጠበቅ ትልቁ እንግዲህ ነገር ኢትዮጵያ የተለያዩ ጊዜ የሽግግር ወቅቶቹን አሳልፋለች አሁንም እያሳለፈኝ ነው የምትገኘው ከንጉሱ ወደ ደርግ የተደረገበት ከደርግ ወደ ኢህአዲግ አስተዳደር የተመጣበት በእነዚህ ጊዜ እንግዲህ ሀገሪቱ እንድትቀጥል ካደረጉ ትልቁ እሴቶች መካከል በየአካባቢ የሚገኙ ተሰሚነት ያላቸው የሀገር ሽማግሌዎች የሃይማኖት አባቶች ተሰሚነት ያላቸው ሰዎች እነሱ ሰዎች አሁንም ቀበሊያቸውን አካባቢያቸውን ከተማቸውን የተለያየ ችግር እንዳይከሰት ሀገሪቱ ጦርነት ውስጥ ነው ያለችው እና እሱን የመወጣትና ሀላፊነታቸውን በአግባቡ እንዲወጡ በዚህ አጋጣሚ መልእክት ልናስተላልፍ እንወዳለን ማለት ነው እሺ እንግዲህ ፕሮግራም ተመልካቾቻችን በአገር ውስጥ የነበረን የህወሀትና ያለውን ሁኔታ ጋር ተያይዞ ትንታኔያችን በዚህ እና ከውጭ ወደ አለ ሁኔታ ስናልፍ ደግሞ ዶናልድ ትራምፕ ና ጆ ባይደን ስማቸውም አሁን በጣም በሁሉም ሰው አንድ በት እየተነገረ ይገኛል በተለይ በአፍሪካ በተለያዩ አገራት ሁሉም ሰው እዛ ላይ ትኩረት በማድረግ ነው የሚገኘው የአሜሪካ ምርጫ እንዳልነውም የአለም ምርጫ እስኪመስል ድረስ የተለያዩ ትላልቅ የመገናኛ ብዙሀን ቢቢሲ ሲኤንኤን እና አልጀዚራም ላይቭ ቆጠራውን እዚህ ላይ ደርሰዋል ሆነዋል። እነዚህ ትላልቅ አለም እኛን የሚቀርጹት በነዚህ በትላልቅ ሚዲያዎች ስለሆነ ወደ ነሱ እንድንሄድ ሞደርናይዜሽንን በነሱ አንግል ስለሆነ የወሰድ ነው እኛም ከነሱ ጋር ምርጫውን እየመረጥን ነው ምንድን ነው እየሆነ ያለው አጠቃላይ ስ ሁኔታው ከትራምፕ ና ባይደን ጋር ተያይዘው አሜሪካ የአሜሪካ ምርጫ ዘንድሮ እንግዲህ የአወዛጋቢ ነው አሜሪካኖች ከ1864 በኋላ እንዲህ ተከፋፍለ ያቁም ይባላል 1864 በአሜሪካ ሲቪል ዋር የተካሄደበት የእርስ በርስ ጦርነት የነበረበት ከዛ በኋላ አሜሪካ እንደጸና ና እንደ ሀገር ጠንክራ እንድትወጣ የተደረገበት ጊዜ ነው እና እንግዲህ የዶናልድ ትራምፕ አስተዳደር ባለፉት አራት ዓመታት ከፋፋይ ና ለነጮች ያደላ ስርዓትን የሚያሰፍን በሚል ብዙዎች ይተቹታል በዛም ረገድ እንግዲህ ጎልተው የወጡ ክፍፍሎች አሉ በአሜሪካ ውስጥ እንግዲህ የጥቁሮች ተቃውሞ በከፍተኛ ደረጃ በአሜሪካ ውስጥ የተቀጣጠለበት ነበረ ዘንድሮ በርካታ ተግባራትን ሀውልቶችንም እስከ ማፍረስ የደረሰ ነጮቹም ደግሞ በተቃራኒው በእነዚህ ጉዳዮች የተቆጡበት ጊዜን አሳልፈናል በአሜሪካ ውስጥ የአሜሪካ ፕሬዚዳንት ዶናልድ ትራምፕ እንግዲህ የሚፈልጉትን የሚሰድቡ የሚፈልጉትን የሚያስቀይሙ የዲፕሎማቲክ ቋንቋ የማይጠቀሙ ሲፈልጋቸው ብዙዎችን የሚሰድቡ ፕሬዚዳንት ነበሩ በአሜሪካ ውስጥ ማለት ነው በአሜሪካ ታሪክ ውስጥ ማለት እንዲ ፈታኝ የሆነ ፍክክር የተደረገበት ምርጫ እንደሌለ ይነገራል ከ20 ዓመት በፊት ግን በአልጎርና ጆርጅ ብሊ ቡሽ መካከል የተደረገ ትልቅ ፍልሚያ ነበረ እስከ ፍርድ ቤት የደረሰ ከዛ ጆርጅ ብሊ ቡሽ ያሸነፉበት ምርጫን ተመልክተናል ልክ ይሄኛውም እንግዲህ ምርጫውን በጣም በጉጉት እንድጠብቀው አድርጎናል ምርጫው ከወዲሁ ተጭበርብሯል ቆጠራ አቁሙ እያሉ ዶናልድ ትራምፕ የአፍሪካ ምርጫ ሁሉ ይመስል ነበራል እውነት ነው ቢ ራሱ ገደብ እንትን ላይ ደርሶ ጫፍ ላይ ደርሶ እየተመለሰ ያለ ነበር የሚመስለኝ የጦር መሳሪያ ይዘ ምርጫውን አቆሙ ትራምፕ ልክ ውጤቱ ጆ ባይደን እየበለጠ ሲሄድ ምንድነው አትቁጠሩ በቃ ምናምን ይላል በመሀል ደግሞ እነዚህ ምርጫውን አጭበረበሩ ይላል ምርጫ ተጭበረበረው በአፍሪካ መንግስታት ነው የምትሰማው ኮሮጆ ተወሰደ ኮሮጆ ተሰረቀ አፍሪካ ላይ ነው የምትሰማው ተገለበጠ አሜሪካ ውስጥ እንደዛ ሲሆን ስትሰማ ትገረማለ ስለዚህ ወደ እኛ እየመጡ ነው ማለት ወደ ድሯችን እየተመለስ ነው ወይ የሚልም ነገር ያስብላል አፍሪካ ውስጥ ቢሆኑ ዶናልድ ትራምፕ በደንብ ምርጫውን ያሸንፉ ነበር ወዲያው አቆሙ እንዳሉ ያው አፍሪካ ውስጥ ጠንካራ ህግ ስለሌለ ምርጫው ይቆማል እሳቸው አሸናፊ የሆኑ ነበር ያውጁ ነበረ እውነት ነው በአፍሪካ ውስጥ አንድ ጠቅላይ ሚኒስትር ወይም ደግሞ ፕሬዚዳንት እስካሁን ባለው የዲሞክራሲ ለመምድ አቁሙ ካለት አቆማለ አድርግ ካለ ታደርጋለ ነው በብዛት ሲስተም ስለሌለ የተጠናከረ ስርት ስለሌለ አሜሪካ ግን በስርዓትና በሲስተም የምትመራ ሀገር ነች ትራምፕ አበደ ባይደን አበደ ምን አለ እያንዳንዷን ድምፅ ይቆጥራሉ አሁን ስንተኛ ቀናቸው ነው በመቁጠር ላይ ነው የሚገኙት አሁንም ምክንያቱም ስርዓቶችን መዘርጋትና ሲስተሞችን እንደዚህ ስትሮንግ አድርጎ ማቋቋም ለእንደዚህ አይነት ጊዜ ይረዳሃል እንደዚህ በቃ እንዲያድርግ ምን ብቻው ነው የሚወራጨው ማንም አያግዘው ማንም አይሰማ ማለት ነው ሁሉም ስራውን ነው የሚሰራው በመመሪያ በደንቡ መሰረት አፍሪካ ውስጥም ደብሎፍ መሆን ያለበት ይሄ ነው ግን በአሜሪካ ያየነው የዘንድሮ ምርጫ ትንሽ አሜሪካውያን እንዴት እየሆኑ ነው ማለት አሁን ትራምፕ ምን አይነት አሜሪካን አለምን እየፈጠረ ነው የሚለውም አብዛኛው ሰው እየተከተለው ይህ ሰውዬ በሚያወራው በሚያደርገው በሁሉ ነገር ውስጥ ዲክታተር ሆኖ እያለ አለም እያወቀው ትራምፕ ምን አይነት ሰው ነው ብትል አሁን ማንም ሰውም የተነትነው ሰው ነው ነገር ግን ጥጋፊ ያለው አሁን ከባይደን ጋር እንደዚህ ይሄዳሉ ብዬ አላስብ ምክንያቱም እዛ ያለው ማህበረሰብ ራሽናል ና ነገሮችን ከብዙ አንግል የሚያይ ነው ከእኛም በጣም ሲቪላይዝ የሆነ ነው ብዬ ስለማስብ በሰላ ያለ እንደ ጆ ባይደን የሰከነ በስትራቴጂ ና በፖሊሲ የሚመሩ ሰዎችን እንጂ ዝም ብሎ የሰው ሀገር ስጥ አርቃ እየገባ ብሎ ዘዳም እንደዚህ ሊያደርጉ ነው ሊያጠፉ ነው ጥቁሮችን እነዚህ ያልሰለጠኑ ናቸው የሚያወራው ነገር በሙሉ አንድ አደለም የአሜሪካ መሪ ከቀበሌ መሪ የማይጠበቅ ንግግሮች እያደረገም ጥሩ እየሄደ ነው ግን ጆ ባይደን እየምራ ነው ምርጫ እንግዲህ ቆጠራ እስከ ማክሰኞ ሊቀጥል ይችላል የሚሉ መረጃዎችም እየወጡ ይገኛሉ አሁን ላይ አራት ግዛቶች ናቸው የቀሩት ፔንሲልቫኒያ ጆርጂያ ኔቫዳ እና አላስካ ከእነዚህ ግዛቶች መካከል በሶስቱ ጆ ባይደን እየመሩ ነው በፔንሲልቫኒያ ጆርጂያ እና ኔቫዳ አላስካ እንግዲህ ምናልባት የቀረጻ እስከሚደረግበት ጊዜ የምርጫ ውጤት አልታወቀም በቅርብ ጊዜ ውስጥ ምናልባት የጆርጂያ ግዛት 99 በመቶ ቆጠራው ተጠናቋል ሌሱ ይፋ ሊደረግ ይችላል በኔቫዳ ላይ ትላንትና ትራምፕ ሲመሩ ነበረ ዛሬ ግን ጆ ባይደን ተቀብሏቸው እየመሩ ነው የሱም ቆጠራ 99 በመቶ ነው ላይ ነው የሚገኘው ጆርጂያ እንግዲህ ያልተለመደ ነው ጆርጂያ ግዛት የሪፓብሊካኖች ግዛት ነው ይባላል ዘንድሮ ግን ሰማያዊ ከለር ለብሷል ብሉ ሆኗል በጣም የሚገርም ነው በዚህ በጆርጂያ ግዛት ውስጥ እንግዲህ ያሸነፉት ዲሞክራት ፕሬዚዳንት በቅርቡ ክሊንተን ናቸው ኦባማም ያላሸነፉበት ነው በዋና ዋናዎቹ ግዛቶች እንግዲህ በሚችጋንም ዊስኮንሰንስም ስንመለከት ባይደን ሲመሩ ቆይተው መጨረሻ ትራምፕ ሲመሩ ቆይተው መጨረሻ ላይ ግን ጆ ባይደን ያሸነፉበትና ለአሜሪካ ፕሬዚዳንት ግስጋሴያቸው አሁን እንደውም ብዙዎች የአሜሪካ ፕሬዚዳንት እያላቸው ጥበቃም ጨምሮላቸው ሰኪሪትም የተለያየ ነገር እየተደረገላቸው ከወዲዮ ያረጋገጡ ይመስላል ጆ ባይደን ማለት ነ አንዳንድ መገናኛ ብዙንም ትራምፕ ባይደን እ ያሸንፈኝ ለ2024 ምርጫ እወዳድራለሁ የሚል ብ ግ ፈቅድላቸልግ ይፈቅድላቸዋል ትክክል ነው በሀገሪቱ ህግ መሠረት ለዛ ይወዳድራሉ ምክንያቱም አባብልም ይመስለኛል ከሚወጣላቸው አይመስለኝም እ ድርጊቱና ያው ስራ እነሱ በስርዓትና በመመሪያ ስለሚመሩ ጎትተው ሊያስወጡት ይችላሉ እንደውም የሆነ ፌስቡክ ላይ እየሰሩ ነበረ ሲጎተት አሎጣ ብሎ በቃ የሚያሳዩትን ትግሎች ስለዚህ ጆ ባይደን የማሸነፋቸው ሁኔታ የተለየ ነገር ካልተፈጠረ እርግጠኛ የሆነ ነው ያለው ምናልባት እዚህ ላይ የምትጨምረው ነገር ከሌለ የአሜሪካ ፕሬዚዳንት እንግዲህ አሜሪካኖች ምክንያታዊ መራጭ ናቸው ይባላል ቀደም ሲል ያነሳው ትራምፕን እንዴት ይህንን ሰውዬ ይመርጣሉ አሜሪካኖች የሚሉ የብዙዎች ጥያቄ ነው ከዚህ ቀደም ግን ምክንያታዊ መራጮች ናቸው አሜሪካኖች ይባላል በተለይ በብዙ ጊዜ ከተደረጉ ሁለተኛ የስልጣን ጊዜያቸውን ሳይጨርሱ የተሸነፉ ፕሬዚዳንቶች አምስት ናቸው ከዚህ ቀደም ማለት ነው አሁን ስድስተኛው ፕሬዚዳንት ይሆናሉ ጆ ባይደን የጆርጅ ደብሊው ቡሽ ትልቁ ተሸንፏል እንዲሁ እንደ ጆ ባይደን እንደ ዶናልድ ትራምፕ ማለት ነው አባ 1 ኛ የአሜሪካ ፕሬዚዳንት ነበሩ በ1992 በተደረገው ምርጫ በቢል ክሊንተን የተሸነፉበትን እናስታውሳለን ያኔ እንግዲህ የኢራቅ ጦርነት ነበረ የኢራቅ ኩዌት ወራ የነበረው ጦርነት አሜሪካ ጣልቃ ገብታ ብዙዎቹ አሜሪካኖች የተቃወሙበት ጦርነት ነበረ ከዛ ተከትሎ ከተደረገው ምርጫ ጋር ሲያይዘው አሜሪካ በማይገባ ጦርነት ነው የገባችሁ በሚል አሜሪካኖች ቀጥፋቸዋል ከዛ ጆርጅ ብሊው ቡሽ ትልቁ እንግዲ የስልጣን ጊዜያቸውን ሳጨርሹ ተሸንፏል እነ ጂሚ ካርተርንም ብናይ የተለያዩ ምክንያቶች አሉ አሁን ደግሞ ለዶናልድ ትራምፕ መሸነፍ ና ትልቁ አሜሪካኖች ፊታቸውን ያዞሩበት የኮሮና ቫይረስ ምክንያት ነው የኮሮና ቫይረስን በአግባቡ ባለመያዛቸው በርካታ አሜሪካን ህይወታቸውን እንዲያልፍ አድርገው ለዋጋ ያስከፈሉ ፕሬዚዳንት በመሆናቸው ቀጥተዋቸዋል ሌሎቹንም ስናቅ ብዙ ምክንያቶች አሉ ሁለተኛ ጊዜ የተሸነፉበት አሁን ጆ ባይደን 77 ዓመታቸው ነው ከአራት ዓመት በኋላ እንግዲህ 8 ዓመት ይሞላቸዋል ለሁለተኛ ጊዜ ይወዳደራሉ የሚለውም ከእድሜያቸው ጋር ተያይዘው አጠያይቂ ነው ምናልባት እንግዲህ የሚያሳልፉት አራት ዓመት ይወስናል ትራምፕም 75 ዓመታቸው ነው ትንሽ ነው የሚበላለጡት በእድሜያቸው እንዲ ብዙ ነገሮችን ሲያነሱባቸው ነበረ ግን ብዙም አይራራቁም የአሜሪካ ምርጫ ምርጫ እንግዲህ አወዛጋቢ ሆነው አሁንም መቋጫ ሳያገኝ ቀጥሏል ማለት ነው እሺ እንግዲህ ውጤቱን አብረን የምናየ የሚሆነው ክቡራን ተመልካቾቻችን ከፕራይም ሚዲያ የሳምንቱ ትንታኔያችን ይህንን ይመስል ነበረ ከእናንተ ጋር ቆይታ አደረግነው ሰለሞን ዲባባ እና ሳየናቸው ክፍሌነን ሰማይ ሳምንት Thank you.